ኮምፕረሰሩን አስገባና ታያችኋለሁ። ይሄ ኮምፕረሰር ለሶስት ቦታ ተከፍሏል። ይሄ ኮምፕረሰር አንደኛው ሎ የሆነውን ወይም ወፈር ያለውን ድምጽ ኮምፕረስ የምታደርጉበት ነው። ሁለተኛው መካከለኛ ሚድ የሆነውን ድምጽ የምታስተካክሉበት ነው። ሶስተኛ እዚህ ጋር ዳር ላይ የምታዩት ደግሞ ሃይ የሆነውን የወጣውን ቀጠን ያለውን ድምጽ የምታስተካክሉበት ነው የሚሆነው። ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው? ተክሌ ብርሃን መስቀል ነኝ። በምትወዱት በ22 አዲስ በዚህ ቻናል ላይ እየቀረቡ ያሉ የሙዚቃ ትምህርቶች እየቀጠሉ ናቸው። ይህንን ቻናል ለመጀመሪያ ጊዜ የምትመለከቱ ሰዎች በዚህ ቻናል ላይ የተለያዩ የሙዚቃ ትምህርቶች ይቀርባሉ። ሙዚቀኛ መሆን ለምትፈልጉ ፒያኖ፣ ጊታር ትምህርት አቀርባለሁ። ወደፊት ደግሞ ሌሎች የሙዚቃ መሳሪያዎችንም አካተታለሁ። እንዲሁ ደግሞ ድምፃዊ ለሆናችሁ የቮካል ስልጠና ይሰጣል። ሙዚቃ ለምታቀናብሩ ሙዚቀኞች ለሆናችሁ ወይም ደግሞ ሙዚቃ ማቀናበር ለምትፈልጉ ለእናንተ ደግሞ የኪቤዝ ቱቶሪያል ይሰጣል። ሪኮርዲንግ፣ ሚክሲንግ፣ ማስተሪንግ እና ዛሬ እንደውም ይዤላችሁ የቀረብኩት ዌብላብ ላይ እንዴት ማስተሪንግ እንደምንሰራ ነው። ከዚህ በፊት እየተከታተላችሁ የነበረውን ቪዲዮ ታስታውሳላችሁ። በኪቤዝ ነው ሚክሲንግ እና ሪኮርዲንግ ያሳያችሁ። ማስተሪንግም በኪቤዝ መስራት ይቻላል። ግን ብዙ ጊዜ እኔም ሆንኩኝ ብዙ ሰዎች ብዙ ሙዚቀኞች የሚሰሩት በዌብላብ ነው። በሱ እስኪ ባሳያችሁ ደግሞ ጥሩ ነው ብዬ ሶፍትዌሩንም ቀየር አድርጌ ላሳያችሁ አስቤያለሁ። ቪዲዮን እስከ መጨረሻ ተከታተሉት። እንዴት ነው ሙዚቃ ከቀዳችሁ በኋላ ኢፌክቶችን ጨምራችሁ ሌቭሉን አስተካክላችሁ ሁሉን ነገር ከጨረሳችሁ በኋላ እንዴት ነው ማስተሪንግ የምትሰሩት? መጨረሻ ለጆሮ ለአድማጭ ሙዚቃውን አሳምራችሁ እንዴት ነው የምታቀርቡት የሚለውን ትምህርት ነው ዛሬ የምንመለከተው። የዩቲዩብ ቤተሰቦች አሁንም ማሳያችሁ ዌብላብ ላይ እንዴት አድርጋችሁ ማስተር እንደምትሰሩ ነው። አመጣጥናችሁ ባላንስ አድርጋችሁ ሙዚቃውንም የድምፃዊውንም ድምጽ ሁለቱን ካዋሃዳችሁ በኋላ በስተመጨረሻ የምታደርጉት እዚህ ዌብላብ ላይ ማስተሪንጉን ትሰራላችሁ። ፋይናል የሆነው ስራ የሚሰራው እዚህ ዌብላብ ላይ ነው የሚሰራው። እንደነገርኳችሁ በኪቤዝም ማስተሪንግ መስራት ይቻላል። እኔ በዚህኛው የተሻለ ስለሆነ በዚህኛው ደግሞ እንድትሰሩት እንድታውቁት ፈልጌ ነው። ስለዚህ ዌብላብ ላይ እንዴት ነው በኪቤዝ ላይ የሰራሁትን ሚክስ አድርጌ የላኩትን ኦዲዮ እንዴት ነው በዌብላብ ላይ ማስተሩን የምሰራው የሚለውን ነው ማሳያችሁ። አሁን አንድ የሰራሁትን ሙዚቃ ወደ ዌብላብ ላይ መጥቼ ከፍቼዋለሁ። ይሄ እንደምትመለከቱት ለመክፈት ፋይል ላይ ገብታችሁ ኦፕን ዌቭ ብትሉት ይከፍታል። እዚህ ጋር የምትፈልጉትን ሙዚቃ መክፈት ትችላላችሁ። እንዲሁም እዚች ጋር የፎልደር ምልክት ታያችኋለች። እሷን ነክታችሁ ዌቭ ብትሉት ይከፍትላችኋል። ይሄ እንግዲህ ሚክስ የተደረገ ሙዚቃ ነው። እሱን በመጀመሪያ ደረጃ ላይ እንከፍተውና እናጫውተዋለን። ከፈት ትንሽ ላሳልፈውና ላጫውተው። አሁን ይሄ ሙዚቃ እንደምትመለከቱት ሲገባ አሁን ኤክስፖርት ሳደርገው የድምፁ ሌቭል ትንሽ አነስ ያለ ነው እና አንዳንድ ጊዜ ምክንያቱም ከዚህ በፊትም እንደነገርኳችሁ ሚክስ ስታደርጉ ድምጾችን ዝቅ አድርጋችሁ ነው የምታደርጉት። ከአረንጓዴው ባያልፍ ቆንጆ ነው። አረንጓዴ ብሎ ከዛ ቢጫ ብሎ ቀይ ከሆነ ዲስቶርትድ ስለሚሆን ቀይ ብዙ ጊዜ ሳይበራ አነስ አድርጋችሁ ብትቀዱት ጥሩ ነው የሚሆነው። እዚህ ዌብላብ ላይ ማስተካከል ስለሚቻል እንደዛ ብታደርጉ የተሻለ ነው የሚሆነው። አሁን እንደምትመለከቱት እዚች ጋር ሜትር አለ። ይሄ ሜትር የምናወጣውን ፋይናሊ ጨርሰን ሙዚቃውን ስናወጣ ሌቭሉ እዚህ 0 ጋር ይመጣል ማለት ነው። አሳያችኋለሁ። አሁን እንዴት እንደምናደርግ አሳያችኋለሁ። አሁን ሙዚቃው አንሶ ስለመጣ ምንድነው የማደርገው? ደብል ክሊክ እዚህ ጋር ሳደርግ ሰሌክት ያደርግልኛል። አሁን ደብል ክሊክ አደረኩኝ፣ ሰሌክት አደረገልኝ። ከዛ በኪቦርዱ ላይ ኮምፒውተር ኪቦርዱ ላይ ኤን ስነካ ኖርማላይዝ ሳውንድ ሌቭል የሚል አለ። ሳውንድ ሌቭሉን ኖርማላይዝ የምታደርጉበት ዲያሎግ ቦክስ ነው የሚመጣው። እዚህ ላይ
በዜሮ ብታደርጉት ካነሰ ወይም ኔጌቲቭ 1 በዜሮ ብታደርጉት ቆንጆ ነው። በጣም ካልበዛ በዜሮ አሁን አፕላይ አልኩት። አሁን ትመለከቱታላችሁ የዌቭ ሳይዝ ራሱ ሲጨምር አሁን ሳይዙ ጨመረ። አሁን በስከፍተው ድምጹም ከፍ ብሏል። ይሄው እንደምትመለከቱት ያቺ ዜሮ ላይ መጥቶልኛል። ይሄኛውን ከዚህ በፊት ለእናንተ ለማሳየት እንጂ እኔ አስተካክየው ነበር። አሁን ከእንደገና አሳንሼው ነው ወደ ዜሮ ኖርማላይዝ አድርገው ወደ ትክክለኛው ቦታ የመጣው። ስለዚህ አሁን ኖርማላይዝ ካደረግነው በኋላ እዚህ ጋር እንደሚታያችሁ እነዚህ ክፍት ቦታዎች ኢፌክት የምናስገባባቸው ቦታዎች ናቸው። የራሱ የዌብላብ ኢፌክቶች አሉት። አብረው ስንጭነው አብረው የሚጫኑ ኢፌክቶች አሉ። እነሱን ኢፌክቶች ብቻ በመጠቀም ማስተሪንግ መስራት እንችላለን። ለምሳሌ እዚህ ላይ ከተጫኑት ውስጥ መጀመሪያ ምን እንጠቀማለን? ኢኪው እንጠቀማለን። ኢኳላይዘር ማለት ነው። እቺ እዛው ላይ ያለውን ልጠቀም። ኪው የምትለው የኪው ምልክት አለች። እሷን ስነካ ኢኳላይዘር ይመጣልኛል። ይሄ የምትመለከቱት ኢኳላይዘር ወይም ደግሞ የወፈረውን ቤዝ ድምጹን መቀነስ ቢያስፈልጋችሁ መጨመር ቢያስፈልጋችሁ እንዲሁም ደግሞ ሃይ የሆነውን ድምጽ ሚድ የሆነውን ድምጽ ባላንስ ለማድረግ የምትጠቀሙበት ሶፍትዌር ነው። ለምሳሌ ሙዚቃውን ከፈትኩት ሙዚቃውን ከፍቼ እዚች ጋር ሃይ የምትለውን አበራትና እዚች ታች ወርጄ እንደዚህ ባረግ አሁን ወይም በማውዜም እንደዚህ ማስተካከል ይችላል። እንደዚህ መጨመር መቀነስ ያጠፋል። ምን ይላል? እንደዚህ ኢኳላይዘር ላይ ወይም ሌሎች ማንኛውንም ኢፌክት ስትጠቀሙ ልክ እንደ መመሪያ ከዚህ በላይ ከፍ አታድርጉ፣ ከዚህ በታች ዝቅ አታድርጉ አላችሁ። ምክንያቱም እንደ ሙዚቃው ነው። እናንተ ስታስገቡ ያሳነሳችሁት ነገር ሊኖር ይችላል፣ የበዛ ነገር ሊኖር ይችላል። እሱን ነው የምታስተካክሉት እዚህ ላይ። ስለዚህ እየሰማችሁ ጥሩ ሞኒተር ስፒከር ቢኖራችሁ ቆንጆ ነው። እሱ ላይ እየሰማችሁ ነው የምታስተካክሉት። አሁን ትንሽዬ ሃዩን ሰጠት አድርጌዋለሁ። አሁን እንደዚህ ሰጥቼዋለሁ። ሲሰማ ይሄን ያህል ይበቃል። አሁን እንደምትመለከቱት እዚህ ጋር ቀይ በርቷል። እንደዚህ ሲሆን አስተካክለዋለሁ። መሆን የለበትም። ከዛ ቤዙም ትንሽ ስለበዛ ትንሽ ቤዙን ልቀንሰው። ወደዚች ጠጋ ላድርገውና እዚች አካባቢ ጋር ትንሽ እንደዚህ ወረድ ባደርገው ቆንጆ ነው የሚሆነው። አሁን ኢኳላይዘሩን አስገባው ተጠቀምኩኝ። ሌላ ሁለተኛ ምን እጠቀማለሁ? ኮምፕረሰር እጠቀማለሁ። ኮምፕረሰር እዚሁ ከዌብላብ ጋር አብሮ የተጫነ አለ። መልቲባንድ ኮምፕረሰር የሚል አለ። እሱን ኮምፕረሰሩን አስገባና ታያችኋለሁ። ይህ ኮምፕረሰር ለሶስት ቦታ ተከፍሏል። ይህ ኮምፕረሰር አንደኛው ሎ የሆነውን ወይም ወፈር ያለውን ድምፅ ኮምፕረስ የምታደርጉበት ነው። ሁለተኛው መካከለኛ ሚድ የሆነውን ድምፅ የምታስተካክሉበት ነው። ሶስተኛ እዚህ ጋር ዳር ላይ የምታዩት ደግሞ ሃይ የሆነውን የወጣውን ቀጠን ያለውን ድምፅ የምታስተካክሉበት ነው የሚሆነው። ስለዚህ ሙዚቃውን ትከፍታላችሁ። ከፍታችሁ እዚህ ጋር ለማስተካከል ትሞክራላችሁ። ለምሳሌ ሶስቱንም ሚዱንም ሃዩንም ሎውንም እየነካካው ላሳያችሁ። አሁን በጣም ቀጠን። ስለዚህ አሁን ደግሞ ጠፋ፣ ሀያቱ ምናምን አይሰማም። ስለዚህ አመጣጥነዋለሁ። እዚህ ጋር ይበቃዋል። ከዛ ደግሞ ሚዱን ደግሞ አሁን መነፋረፍ ጀመረ። አሁን ደግሞ ለዚህም ደግሞ ሚዱ ይበቃዋል። ቤዙ ደግሞ
አሁን ሙሉ ለሙሉ ቤዙ ጠፋ። ግን ሙሉ ለሙሉ እንዲታፈን ወይም ኮምፕረስ እንዲደረግ ስለማልፈልግ ትንሽ ጨመር አደረገዋል። አሁን ምናልባት እናንተ በምትሰሙበት በሞባይል ሊሆን ይችላል ወይም በኮምፒውተር ላይ የቤዙ መጠን ላይሰማችሁ ይችላል። ግን አሁን በእኔ በምጠቀምበት በሞኒተር ስፒከር ስለሆነ አሁን ቤዙ ተመጣጣኝ ነው። ይህን ካደረግኩ በኋላ እንግዲህ ብዙ ኢፌክቶች አሉ የምጠቀማቸው። አሁን እናንተን ለማሳየት ወሳኝ የሆኑትን ነው ማሳያችሁ። በመጀመሪያ ደረጃ የሙዚቃችሁ ሌቭሉ ምን ያህል መሆን አለበት። ማስተር ስታደርጉ እናንተ የሰራችሁት ሙዚቃ ከሌሎች ሙዚቃ ጋር አብሮ ሲከፈት የሌሎቹ ሙዚቃ ከፍ ካለ የእናንተ ካነሰ ትክክል አይሆንም። ማስተሪንግ ሲሰራ አንዱ ሌቭሉን ማስተካከል ነው፣ ከሌሎች ሙዚቃዎች ጋር እኩል እንዲሄድም እንዲሁም ደግሞ ቤዙንም እንዳይበዛም እንዳያንስም፣ እንዲሁ ደግሞ ሀይ የሆነውን ድምፅ እሱም ደግሞ ካነሰ ሊታፈን ስለሚችል እሱንም የምታመጣጥኑበት ነገር ስለሆነ እነሱን ነገሮች እየሰማችሁ ታመጣጥናላችሁ። ሌሎችን ኢፌክቶች ደግሞ ሌላ ጊዜ ያሳያችኋለሁ። አሁን ግን መጀመሪያ ኢኳላይዝ ታደርጋላችሁ፣ ከዛ በኋላ ኮምፕረስ ታደርጋላችሁ። እነዚህ ቅድም እንዳሳያችሁ በሶስት ከፍያችኋለሁ። ሎ አለ፣ ሚድ አለ፣ ሃይ አለ። በጣም የወጣውን እነዚህ ስሚሉ የሚሉ ሃያቶች አሉ አይደል? እነሱ እንዳይታፈኑ ወይም ደግሞ በጣም በስተው ሌላውን ድምፅ ዶሚኔት እንዳያደርጉ ታመጣጥናላችሁ። በመካከል ላይ ያሉትን ድምፆችም ደግሞ እንዲሁም ደግሞ የወረደው ቤዝ ድምፁን ድም የሚለውን ቤዝ ድራሙን ቤዝ ጊታሩንም ሊሆን ይችላል። እነሱንም ድምፆች እየሰማችሁ በሞኒተር ስፒከራችሁ ታመጣጥናላችሁ። እሱን ካመጣጠናችሁ በኋላ ኮምፕረስ ካደረጋችሁ በኋላ ሌላ ደግሞ ሶስተኛ የምንጠቀመው ኢፌክት ስቴሪዮ ኤክስፓንደር የምትል ነች። ስቴሪዮ ኤክስፓንደር ምንድን ነው? ያ ኤክስፖርት ያደረግነውና ሚክስ አድርገን የላክነውን ኦዲዮ እዚህ ከገባ በኋላ ምናልባት በጣም ደረቅ ያለ ከሆነ በተን እንዲል ነው፣ ትንሽ በተን እንዲል በስፒከሮቹ በሁለቱም ስፒከሮች በደንብ በተን ብሎ እንዲሰማ የምታደርጉበት ነው። ሰብሰብ ያለውን ትንሽ በተን የምታደርጉበት ነው። ለምሳሌ ለውጡን ከፍቼ እየጨመርኩኝ ላሳያችሁ። አሁን እየጨመርኩ አሁን ቀነስኩት። አሁን ዜሮ አረኩትኝ። አሁን ደግሞ ልጨምረው። አሁን በጣም ተበተነ። አሁን ትንሽ ሰብሰብ ያለ ነው። በጣምም አልተበተነም፣ ደግሞ አልደረቀም። ዜሮ ሲሆን ድርቅ ይላል። ትንሽ ደግሞ እየጨመርን ስንሄድ በተን ይላል። ይህንን እንግዲህ እየሰማችሁ ነው፣ እንደሰራችሁት ሙዚቃ ነው የሚወሰነው። ስለዚህ አሁን ለዚህኛው ሙዚቃ ወደ 43 አካባቢ አድርጌዋለሁ። 40 ራሱ በቂ ነው። 40 በቂ ነው። ይኸው አሁን ቆንጆ ነው። በተን ብሏል በተወሰነ መጠን። ይህን ካደረግን በኋላ ሌላው አራተኛ የማሳያችሁ ኢፌክት ምንድን ነው? ወሳኝ የሆነው ኢፌክት ነው። ሌቭሉን የምታስተካክሉበት፣ ካነሰ የምትጨምሩበት፣ ከበዛም ደግሞ የምትቀንሱበት ነው። ፒክ ማስተር የሚለውን ትጠቀማላችሁ። ሌሎችም አሉ ሌሎች ኢፌክቶች ተመሳሳይ ስራ የሚሰሩ። ለምሳሌ ኢኳላይዘር እኔ ባለ 4 አሳይቻችኋለሁ። ባለ 8 አለ፣ ባለ 10 አለ። በአንዱ እየሰፋ በመጣ ቁጥር ኤዲት ለማድረግ የምትፈልጓት ቦታ ላይ ኤዲት ለማድረግ ትችላላችሁ። ስለዚህ ምናልባት ከሌላችሁ ዌብላብን ስትጭኑት ራሱ ላይ ባለው ፕላጊንስ መጠቀም ከፈለጋችሁ እነዚህን ተጠቀሙ። ደግሞ ከነዚህ በኋላ እነዚህን ተጠቅማችሁ ደግሞ እነዚህ ያላረካ ካሏችሁ ደግሞ ሌሎችን ደግሞ ፕላጊኖችን በመጫን የስራችሁን ጥራት ማሻሻል ትችላላችሁ። የተሻለ አማራጮች ይኖሯችኋል። አሁን ፒክ ማስተር የሚለውን
ከዛ በፊት እንደምታዩት እዚህ ጋር ሜትሩ ላይ ቀይ በርቷል። ስለዚህ በስቷል፣ ዲስቶርትድ ሆኗል ማለት ነው። ስለዚህ ምንድነው ማድረገው እዚህ ፒክ ማስተሩ ላይ መጣና አሳንሰውና አመጣጥነዋለሁ። አሁን አሳነስኩት። ይሄ ደግሞ ያንሳል። መምጣት ያለበት አሁን እንደምትመለከቱት 0 ጋር መጥቶልኛል። እዚች 0 ሜትሯ 0 ላይ መምጣት አለበት። ከ0 ወደ ላይም ከፍ ካለ ዲስቶርትድ እየሆነ ነው የሚመጣው። ድምፁ ከፍ ሊል ይችላል፣ ግን ያ ድምፅ የተበላሸ ነው። እየተበላሸ ጥራቱን እየቀነሰ ነው የሚመጣው። ጥራቱን እንዳይቀንስ በ0 ሌቭል ታደርጉትና በፒክ ማስተር ታስተካክላላችሁ። ሲበዛ ትቀንሱታላችሁ፣ ሲያንስ ደግሞ አሁን ሌቭሉን ጠብቆልኛል፣ ከ0 አላለፈም። ስለዚህ ጥሩ ማስተሪንጉን በተወሰነ ደረጃ ጥሩ አድርጌ ሰርቸዋለሁ ማለት ነው። እንግዲህ እንደነገርኳችሁ የተወሰኑትን ኢፌክቶች ነው አሁን እዚህ ጋር ያሳየኋችሁ። ሌሎችን ተጨማሪ ኢፌክቶችን እንደሰራነው ሙዚቃ፣ ምክንያቱም አንዳንድ ጊዜ ስንሰራው ሙዚቃው በጣም ቤዝ ሊያንሰው ይችላል፣ በጣም ሊበዛበት ይችላል፣ እንዲሁ ደረቅ ሊሆን ይችላል፣ እንዲሁ የተበተነ ሊሆን ይችላል። በጣም ብዙ አይነት ነገሮች ሊገጥሙን ይችላሉ በስራ ላይ። ስለዚህ ለነዛ የሚሆኑ ደግሞ የተለያዩ ኢፌክቶች አሉ። ሌላ ጊዜ ደግሞ እነዛን ኢፌክቶች ለምሳሌ የተበላሹ ነገሮችን ለማስተካከል እንዴት ምን አይነት ኢፌክት መጠቀም አለብን የሚለውን ሌላ ጊዜ ደግሞ ይዤላችሁ ቀርባለሁ። ግን ለዛሬ አሁን ያሳየኋችሁ ወሳኝ የሆኑ ሁልጊዜ ልንጠቀምባቸው የምንችላቸው ነገሮች፣ ምክንያቱም የምንሰራቸው ሙዚቃዎች ወይ ቤዛቸው ሊያንስ ይችላል ወይ ሊበዛ ይችላል፣ ወይ ደግሞ እነዚህ ቀጭን ሀይ የሆኑ ድምጾች ሊያንሱ ወይ ሊበዙ ይችላሉ። እነሱን ኢኳላይዝ እናደርጋለን። ኮምፕረሰርም ተጠቅመን የበዙትን ድምጾች ትንሽ ኮምፕረስ እናደርጋቸዋለን። ሎም ከሆነ ያነሰውን ከፍ እናደርጋለን። እናመጣጠንና እንዳይደርቅብን ደግሞ እቺ ስቴሪዮ ኤክስፓንደር የሚለውን ትንሽ ድምፁ በተን እንዲል እናደርጋለን። ካደረግን በኋላ በፒክ ማስተር ሁሉን ነገር ሌቭሉን በትክክለኛው ካስተካከልን በኋላ ከሌሎች ሙዚቃዎች ጋር ሲከፈት እኩል ተመሳሳይ ሌቭል ላይ እንዲገኝ ካደረግን በኋላ ስንጨርስ የምናደርገው እዚህ ጋር ሬንደር የምትላለች፣ እዚች ጋር ሬንደር የምትለዋን እንነካለን። ሬንደር ስንለው አሁን ይሄ ኦፕሽን ይመጣልናል። እዚህ ጋር ኦኬ እንለዋለን። አሁን ሬንደር ሙሉን የሰራነውን ያስገባናቸውን ኢፌክቶች በአጠቃላይ በሚገባ ሁኔታ ከሙዚቃው ጋር አዋህዶ ሚክስ ያደረግነውን ሙዚቃ ለውጦልን ጥሩ አድርጎ ለማስተሪንግ አዘጋጅቶልናል ማለት ነው። ስለዚህ አሁን ባለው ደረጃ እኔ ስራዬን ለእናንተ እንግዲህ እያሳየሁ ስለሆነ በዚህ ደረጃ ጨርሳለሁ። ከጨረስኩ በኋላ ሬንደር አድርጌያለሁ። ምንድነው የማደርገው? ሴቭ ብዬ መውጣት ነው። ሴቭ ብዬ እወጣለሁ። ከዛ በኋላ አሁን ባለው ደረጃ ስራዬን ጨረስኩኝ ማለት ነው። እናንተም እንደዚህ እያደረጋችሁ መስራት ትችላላችሁ። ተጨማሪ ነገሮችን ደግሞ በሌሎች ቪዲዮዎች ላይ ይዤላችሁ ቀርባለሁ። እናንተም ደግሞ አሁን ሳሳያችሁ ያልገባችሁ ካለ ማንኛውንም አይነት ኮመንት እቀበላለሁ። በኮመንት ቦታው ላይ ጻፉልኝ። በሚቀጥለው ጊዜ ደግሞ ሌላ ነገር ይዤላችሁ ቀርባለሁ። ማስተሪንግ አልጨረስኩም፣ ሚክሲንግም አልጨረስኩም፣ ሪኮርዲንግም አልጨረስኩም። በመሃል አዳዲስ ነገሮችን ይዤላችሁ ቀርባለሁ።